ታሪካዊ ብዙ መጡ ክልሎች የሚል ፈጥረው ወልቃይት ምናምን በዛ ከለሏቸው በነገራችን ላይ ወልቃይት ከዛ ቀደም ብሎ ነው በትግራይ ክልል ያስገቡት ከትግሩ ጋር ተያይዞ ማለት ነው ወደ ስልጣን ሳይመጡ አዎ መውጫ ለሱዳን እንዲገኝ ተብሎ በትግሉ ወቅት መሳሪያ ምናምንም እህልም ለማስገባት ተብሎ በዛ የተከለለ ነገር ነው ይሄ ያለ ህዝብ ተሳትፎ ነው የተደረገ መካለል ነው ደግሞ ለተወሰኑ ጥቅሞች ተብሎ የተደረገ መካለል ነው ስለዚህ ፍትሃዊ አይደለም ህዝቡን አላሳተፈም ለህዝቡ የሚጠቅም አስተዳደር ከመቅረጽና እድገቱን ከማሰብ የመጡ አይደሉም ለስልጣን ተብሎ የሚደረገው ትግልና ያስተዳደር ዘይቤዎች ናቸው ስለዚህ ይሄ ዲሞክራሲያዊ የሆነ ፍትሃዊ የሆነ ያልሆነ መንግስት ተወግዶ በመጥቁ ዲሞክራሲያዊና ፍትሃዊ የሆነ መንግስት ስንመሰርት በጋራ ለሀገራችን እድገት በአጠቃላይ ለየአካባቢው ኢን ፓርቲኩላር እንዴት ነው በምን መልክ ቢዋቀር ነው ጥሩ አስተዳደርና ጥሩ እድገት የሚመጣው የተቀላጠፈ ስራ የሚሰራው የሚለው ነገር ተነስቶ ህዝቡን ያሳተፉ ከህዝቡ ጋር ሆኖ ሊወሰኑና ሊበጅ የሚችሉ መፍትሄ ሊገኝላቸው የሚችሉ ያስተዳደር ጥያቄዎች ናቸው። ህወሓት ወልቃይት ላይ ምርጫ ማድረግ እንደማይችል ተገለጸ። የወልቃይት ጠገዴ ማንነት አስመላሽ ኮሚቴ በአካባቢው ስላለው ሁኔታና ህወሓት በትግራይ ክልል አካሂዷል ያለው ምርጫ አስመልክቶ መግለጫ አውጥቷል። ኮሚቴው ባወጣው መግለጫ ከቅኝ ግዛት በባሰ ጭቆና በተያዘው ወልቃይት ጠገዴ ላይ ህወሓት ምርጫ ማድረግ እንደማይችል አስታውቋል። ህወሓት ጫካ ከነበረበት ጊዜ አንስቶ በርካታ ጭቆናና ግፍ ተፈጸመዋል ያለው መግለጫው የወልቃይት ጠገዴ ህዝብ በቋንቋና ባህሉ የመማር ሐሳብ ነጻነት መብቱን ከተገፈፈ 3 10 አመታት አልፈዋል ብለዋል። በርካቶች በማንነታቸው ምክንያት በእስር ላይ ይገኛሉ ያለው መግለጫው በተለይም ከ1982 ዓመተ ምህረት ጀምሮ በማንነታቸው የታፈኑ ዜጎች አሁን ድረስ የት እንዳሉ አይታወቅም ብለዋል። አክሎም በርካታ ዜጎች በማንነታቸው ምክንያት ከቀያቸው ተፈናቅለዋል አሁንም እየተፈናቀሉና በርስታቸው ሰርተው የመኖር መብታቸውን በማንነታቸው ምክንያት ተነጥቀዋል ብለዋል። በወልቃይት ላይ አማርኛ መናገር እንደሚያስገድል የገለጸው መግለጫው በአንጻሩ ህወሓት በአማርኛ መግለጫ እንደሚያወጣና ትግራይ ዋና ከተማ በሆነችው መቀሌ ጨምሮ በሌሎች የክልሉ ከተሞች ውስጥ አማርኛ መናገር ወልቃይት ላይ የሚፈጸመውን ያህል እንደማያስወነጅል ገልጾም ራባውያን ከአንድ ክፍለ ዘመን በፊት ካደረጉት ቀኝ ግዛትም የከፋ ነው ሲል መግለጫው አትቷል። የራሱ ማንነት ያለው የወልቃይት ጠገዴ አማራ ህዝብ አሁን ባለበት ከቀኝ ግዛት የባሰ የግፍ ቀንበር ዲሞክራሲያዊ ይሁን አይሁን ምርጫ ለማድረግ ቀርቶ በህሉና ለመኖር የሚያስችሉትን በዓለም አቀፍ ድንጋጌዎች መሰረት የሰው ልጅ መብትን የተባሉትን በህይወት የመኖርና የአካል ደህንነት መብትን በኃይል ተገፎ ኖሯል ያለው መግለጫው ህወሓት በህዝቡ ላይ ለሚፈጸመው በደል የፌደራል መንግስቱን ጨምሮ የሌሎች ኃይሎችን ቸልተኝነትም ወቅሷል። ወልቃይት ጠገዴ ላይ ያለው የከፋ አገዛዝ ልዩ ትኩረት እንደሚያስፈልገው የገለጸው መግለጫው የብሔራዊ ምርጫ ቦርድ፣ የፌዴሬሽን ምክር ቤትና ሌሎች ጉዳዮች የሚመለከታቸው ተቋማትና አካላት ህወሓት አድርጓል የሚለው ምርጫ እንዲያስቆሙ ጥሪውን አቅርቧል። ይህ ሳይሆን ቢቀር ህወሓት ለሚፈጸመው ተደጋጋሚ በደልና ትንኮሳ ያለ ህዝብ የሚገባቸውን ኃላፊነት ሳይወጡ የቆዩ አካላት ከታሪክ ተጠያቂነት እንደማያመልጡ ሊታወቅ ይገባል ብሏል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ባወጣው መግለጫ
በእንጥልጥል የተያዘውና በጠመንጃ የተገታው የወልቃይት ህዝብ ጥያቄ በሬፈረንደም መፍትሄ ያገኛል የሚለውን የአካባቢ ተወላጆች አይቀበሉትም። የወልቃይትና ጠገዴ ህዝብ መብት ተሟጋች የሆኑት የአካባቢ ተወላጆች አቶ ጎሹ ገብሩና አቶ ቻላቸው አባይ ለኢሳት በሰጡት ቃለ ምልልስ ችግሩ በሬፈረንደም የማይፈታና የዘር ማጥፋት የተፈጸመበት ጉዳይ ነው ማለታቸው ይታወሳል። ሬፈረንደም ያን ህዝበ ውሳኔ በርግጥ አሁን ባንተ በጠየቀኝ ጥያቄ ሊመለስ የሚችል ነው። ግን እዛ አካባቢ የነበረው ተወላጅ በጠፋበት በጸዳበት ጊዜ ዴሞግራፊ በቀጥታ በጠቅላላ በተቀየረበት ይሄ ህዝበ ውሳኔ ሊሆን እና ሊሰራ አይችልም። ምክንያቱም የወልቃይት ህዝብ እኮ ጠፍቷል። እዛ የለም እኮ በወልቃይት ምትክ እኮ ሌላ የትግራይ ህዝብ ከአምጥተው እኮ አካባቢን በሙሉ አስፍረው አስይዘውታል። ስለዚህ እንዴት አድርጎ ነው እንግዲህ ህዝበ ውሳኔ እዛ ሊሰራ የሚችለው? ጉዳዩ በሬፈረንደም ይታያል ምናምን የሚሉት ጥያቄ ከየት እንዳገኙትም አላቅም። በመሰረቱ ይህ አይነት ጥያቄ የወልቃይት ጠገዴ ህዝብ አላነሳም አያነሳም። ዶክተር አረጋዊ በርሄ ብቻም አይደለም፣ አቶ ገብሩ አስራት የትግራይ አስተዳዳሪ የነበሩት እንዳውም ለወልቃይት ጠገዴ ህዝብ በሬፈረንደም ብቻ ሳይሆን የወልቃይት ጠገዴ ህዝብ ሌላ ስም አለ የሚሰጡት። እጅግ በዚህ ስቱዲዮ ላይ ማንሳት የማንችለው እጅግ አሳንሶ ከሚያሳዩት የዘር ማጽዳት ከሚባሉት አንዱ አንድን ህብረተሰብ ጀግናና ኩሩ የሆነ ህብረተሰብ የወልቃይት ጠገዴ የጠለምት ህዝብ የሚል ስም እየተሰጠው ባርኖስ የሚል ይሄ እህል የሚበላ ተባይ እንደማለት ነው። የዛ አይነት ስም ይሄ ደግሞ በእውነት ሌላ ጥያቄ ውስጥ ሊወስደን ይችላል። ዶክተር አረጋዊን ብቻ ሳይሆኑ እነ ዶክተር ገላዲዮስም በኮሎምቦስ አካባቢ በታህሳስ ወር 2007 የወያኔው ምክትል ጠቅላይ ሚኒስትር አቶ አዲሱ ለገሰ ኮሎምቦስ መጥተው በነበሩበትም የወልቃይት ጠገዴ ህዝብ አንድን ስም እየጠሩ እንደ ስልጤ ብሔረሰቦች ጉዳያቸው በሪፈረንደም ይጠየቃል እያሉ አንዱን ህብረተሰብ ዝቅ አንዱን ከፍ እያደረጉ የሚታይበት ጉዳይ ስላለ ይሄ ሁሉ እነዚህ የወያኔ ባለስልጣኖች የነበሩት የሚሉትን አባባል አንጋራም አልጠየቅንም። የወልቃይት ጠገዴ ህዝብ ቅንጣት ታህል በማንነቱ ብጅታ ስለሌለ ጉዳያችን በሪፈረንደም ይታያል የሚል ጥያቄ አላነሳንም። የሚያነሳም ከሆነ ማንሳትም አለማንሳትም መብቱ የዛ አካባቢ ህዝብ እንጂ የወያኔ ባለስልጣኖች ምን እንደምናደርግ ሊነግሩን የሚገባ አይመስለኝም። ራሱ የሪፈረንደም ይሄ ጉዳያችን በህዝብ ውሳኔ ላይ ይሄድ በሚባልበት ሰዓት ከጠለምት ጀምሮ በአጠቃላይ የወልቃይት ጠገዴ ህዝብ በአዲስ የትግራይ ህዝብ ተተክቷል። ዛሬ ለቪዚት ለቤተሰብ ለመጠየቅ ወደ ወልቃይት ብትሄድ በአጠቃላይ የትግርኛ ቋንቋው ባህሉ ታሪኩ የትግራይ ሆኖ ወልቃይቴ ማግኘት የማይቻልበት ሰዓት በደረሰንበት ሰዓት ሪፈረንደም ለማን? እኔ እንግዲህ ይሄ ሪፈረንደም ህዝበ ውሳኔ ወይም ራስ ገዝ የሚል ጥያቄ የሚመጣው አንደኛ በዛ አካባቢ የመጡት የወያኔ ባለስልጣኖች እጃቸው ከደም ያልጠራው ህጋዊ ውቅና እንድንሰጣቸው ካልሆነ በስተቀር በሌላ ደረጃ እዛ ላሉት የትግራይ ሰዎች ህጋዊ በሆነ መልክ እንድናስረክባቸው የሚደረግ ጨዋታ ካልሆነ በስተቀር ይሄ መፍትሄ ሊያመጣ የሚችል ጉዳይ አይደለም። ባላባቱ ተወላጁ የወልቃይት ጠገዴ ህዝብ ዛካባብ የለም። በርግጥ እነዚህ የወያኔ ባለስልጣኖች እንደሚሉት የኢትዮጵያ መንግስትም ጥያቄ ከሆነ እነዚህ አሁን የመጡት ሰዎች ድምጽ ሳይሰጡ በየትም ቦታ የተፈተኑት የወልቃይት ጠገዴ ተወላጆች ወደ አገራቸው ገብተው ተወላጁ ህዝብ ድምጽ እንዲሰጥ ከተፈለገ ያ እንግዲህ ሌላ ጥያቄ ነው ማለት ነው። ካልሆነ በስተቀር ግን ዛሬ የወልቃይት ጠገዴ ከላይ እስከ ታች ከቆላ እስከ ደጋ ድረስ 99.9 በሚያስብል መልኩ የትግራይ ህዝብ ባለበት ጉዳይ ህዝበ ውሳኔና ራስ ገዝ የሚባል በእኛ በኩል ተቀባይነት የለውም የምንለው አንዱ ይሄ ነው። የቀርሞዋት መሪና የጦር አዛዥ የነበሩት ዶክተር አረጋይ በሬ ህወሓት ወልቃይትና ጠገዴን ለመያዝ የፈለገው ወደ ሱዳን መውጫ እንዲሆን በማሰብ እንደነበር ሲገልጹ፣ አቶ ጎሹ ገብሩና አቶ ቻላቸው አባይ አላማው ትግራይን ሲገነጥሉ ወደ ሱዳን መውጫ ብቻ ሳይሆን ከፍተኛ የሰሌጥ ምርት የሚገኝባቸውን ስፍራዎች ለመቆጣጠር ጭምር ያለመ እንደነበር አስረድተዋል። የትግራይ ነጻ አውጪ ድርጅት ራሱ ማኒፌስቶ ቀርጾ በ1968 ዓመተ ምህረት በሚነሳበት ሰዓት ወልቃይት ጠገዴ ጠለምት ከጎንደር ታሪካዊ የሆኑ ቦታዎችን ወደ ትግራይ፣ ከዛ አለውሃ ምላሽ የሚል አሁንም ወደ ትግራይ፣ መረብ ምላሽ ወደ ትግራይ በማስገባት 665000 ስኩዌር ኪሎ ሜትር የቆዳ ስፋት የነበራትን ትግራይ
ወደ 102 ሺ ስኩዌር ኪሎ ሜትር ከፍ በማድረግ የመገንጠሉን ዓላማ ተግባራዊ ለማድረግ ተንቀሳቅሷል። እንግዲህ ይሄንን በ1968 ማኒፌስቶ ሲቀርጹ የወልቃይት ጠገዴ ጠለምት መሬት የትግራይ ያልሆነውን ሆኖ የማያቀውን ወደ ትግራይ እንዲገባ ለምን አስፈልገ የሚለውንም በግረ መንገዳችን ማየት ጠቀሜታ ያለው ይመስለኛል። ወደዚህ ቁጥር ለመምጣት ይሄንን ያደረጉበት ምክንያት በሁለት አበይት ምክንያቶች ነው። አንደኛ የወልቃይት ጠገዴ ጠለምት እጅግ የታወቁ በኢትዮጵያ ውስጥ በመርተነታቸው ለሀገሪቱ ከፍተኛ የገቢ ምንጭ ሆነው ያገለግሉ የነበሩ ቦታዎች ስለሆኑ ትግራይ እንደ ትግራይ እንደ ሀገር ደረጃ እንድትቆም ከተፈለገ እነዚህን ለሚሆኑ ቦታዎች በቁጥጥር ስር ማስገባት ነበረባቸው። በሌላ ደረጃ ደግሞ ትግራይ እንደ ሀገር የምትቆም ከሆነ ከውጭ ዓለም ጋር ሊያገናኛት የሚችል ወደብ ስለሌላት የደረቅ የየብስ መገናኛ ያስፈልግ ስለነበረ ለነዚህ ሁለት አበይት ቦታዎች አበይት ጉዳዮች ተግባራዊ ለማድረግ ይሄንን ቦታ በዛ ውስጥ ለማስገባት ችለዋል ማለት ነው። ከዛ በኋላ ምንድነው ያደረጉ? ይሄንኑ ተግባራዊ ለማድረግ ልክ በ1972 ወደ ታህሳስ አካባቢ ይመስለኛል ወደ ወልቃይት ልዩ ስሙ ቃብቲያ ወደሚባለው አካባቢ መጡ። ለመላሁንም ቀደም እንደነገርኩ እነ ሁመራ እነ አድረመጥ ላይ ወልቃይት እነ ጠገዴ ሌሎች ብዙ ጊዜ እንደ ኢዲዩ ኢሃፓይን ቀሳቀሱ ስለነበረ በወቅቱ ክፍት ያገኙት ቃብቲያ አካባቢ ስለነበረ ነው። ልክ እነዚህ ሰዎች በታህሳስ አካባቢ 1972 ከገቡ በኋላ የወልቃይት ህዝብ የትግራይ ህዝብ አካል ሆኖ እንዲንቀሳቀስ አንዳንድ እንቅስቃሴዎችን ጀመሩ። እኛ የመጣነው እንደዚህ ነው፣ ትግራይ ነገጧት እንዳገር በመትቆምበት ሰዓት የወልቃይት ጠገዴ የጥቅም ተካፋይ ሊሆን ይችላል ምን የሚል ከወልቃይት ጠገዴ ህብረተሰብ ጋር በፍጹም ባስተሳሰብ ሊሄድ የማይችል አይነት ፕሮፓጋንዳ ይዘው ተንቀሳቀሱ ማለት ነው። ከዛም በወቅቱ የወያኔ የጡት አባት የነፍስ አባት የሆኑት አቶ ስብሃት ነጋ የወልቃይት ህዝብ አካሄድ ትንሽ ጥርጣሬ ውስጥ ስለጨመራቸው አብሯቸው ይንቀሳቀስ የነበረው የትግሉ አጋር የሆነው አቶ መኮንን ዘለለው በሜዳ ስሙ ዮሴፍ ዘለለው የሚባል ግማሽ ጎኑ የጎንደር ክፍለ ሀገር የወልቃይት ወረዳ ተወላጅ የሆነች እናትየዋ አባቱ ግን የትግራይ ተወላጅ የሆነው የትግል አጋሩ ስለነ አባቱ የትግራይ አሚን አባቱ የወልቃይት ጠገዴ ተወላጅ ሆኖ እናቱ ግን የትግራይ ተወላጅ የሆነችው መኮንን ዘለለው ይህ ህብረተሰብ በዚህ ራሱን የትግራይ ነጻ አውጪ ድርጅት ብሎ የመጣ ድርጅት ምን አይነት አመለካከት እንዳለው አንድ ጥናታዊ ጽሑፍ እንዲያቀርብለት አቶ ስብሃት ነጋ ይጠይቀዋል ማለት ነው። አቶ መኮንን ዘለለው በተሰጠው ትዕዛዝ መሰረት ይሄንን ጥናት ለማድረግ ወንዱንም ሴቱንም ትልቁንም ትንሹንም እስላሙንም ክርስቲያኑም ከጠየቀ በኋላ 15 ገጽ ያላነሰ ሪፖርት ለአቶ ስብሃት ነጋ አምጥቶ ይሰጠዋል ማለት ነው። አቶ ስብሃት ነጋ በዚህ ሪፖርት ላይ ብዙ ይጠብቅ ነበርና ሲያየው እጅግ የሚያበሳጭ ወረቀት ሆኖ ስላገኘው 20 ደቂቃ ባልሞላ ጊዜ ውስጥ አንብቦ ወረቀቱን ቀዳዶ አቶ መኮንን ፊት ላይ ይወረውረዋል ማለት ነው። ምን ማለት ነው እንግዲህ በውጤቱ በፍጹም አረካም በአጠቃላይ ይዘቱ ምን ይመስል ነበር ማለት እንችላለን። የወልቃይት የጠገዴ ህዝብ ጥንት መሰረቱ ጎንደሬ፣ አማራ፣ ኢትዮጵያዊ እንጂ ትግሬ አይደለም የሚል መደምደሚያ ላይ ሲደርስ በብስጭት አቶ ስብሃት ነጋ ሁለተኛ ላዘጋጀው እኩይ ለሆነ ተግባሩ በወልቃይት ጠገዴ ላይ ይሄ ነው ይሄ ቀረሽ ሊባል የማይችል ጦርነት እንዲካሄድ ከመቅጽበታዊ ትዕዛዝ ይሰጣል ማለት ነው። ትግል ላይ ያሉ ነው። ከዛ በኋላ ነው እንግዲህ ሲያዩት በወቅቱ የነበራቸው ታጋይም የወልቃይት ጠገዴ ህዝብ እጅግ ጦረኛ፣ ታዋጊ፣ ጀብደኛ ስለነበረ ሌላ ጦር በማምጣት በ1972 የካቲት 21 አካባቢ ምናልባት በዚህ በኩል አቶ ጎሹ ይረዱኛል ብዬ ተስፋ አደርጋለሁ የካቲት 21 አካባቢ ከፍተኛ ጦርነት ተደርጎ ወያኔ ያላሰበው ከ73 በላይ ምርጥ ታጋዮቹ ሲያልቁ የወገን ህዝብ ግን 12 ሰው ብቻ ሞተው ወያኔ ከዛን ቀን ጀምሮ ያንን አካባቢ ሌላ ጦር እያመጣ ታሪክ አዋቂ በነቂስ እየተፈለገ የወልቃይት ጠገዴ ተወላጅ የሆኑ ታሪክ አዋቂዎች በዛ አካባቢ ፍጹም ጎንደሪያዊ ኢትዮጵያዊ ታሪክ እንዳያስተምሩ እንዳይናገሩ
በያ አካባቢው እየተፈለጉ አንዳንዶቹ ምን ከተኙበት አልጋ ሁሉ እየተወሰዱ ባዶ 6 በሚባል ዘግናኝ የጨለማ ስር ቤት ውስጥ እንዲጣሉ ተደረገ። ይህንንም ማላማ ለማሳካት እንቅፋት ይሆናሉ ተብሎ የሚታመኑ የአካባቢ ተወላጆች ላይ ግድያን ጨምሮ አሰቃቂ እርምጃዎች እንደተወሰዱባቸው ዘርዝረዋል። አቶ ጎሹ ገብሩና አቶ ቻላቸው አባይ ችግሩ በህዝብ ወሳኔ መፍትሄ ማያገኘው የአካባቢ ተወላጆች በግድያ በስራትና በስደት ስፍራው እንዲለቁ ከተደረገ በኋላ ሰዎች ከትግራይ እየሄዱ ስለሰፈሩበት ጭምር ነው ብለዋል። ለማስረጃነትም በደርግ ጊዜ እንደ አውሮፓውያን አቆጣጠር በ1984 በተካሄደ ህዝብና ቤት ቆጠራ የሁመራ ህዝብ ብቻ 83000 የነበረ ቢሆንም ኢህአዴግ ስልጣን ሲይዝ በተደረገ ቆጠራ ወደ 48000 መውረዱንም ማስረጃነት ይጠቅሳሉ። በ1984 የሁመራን ብቻ ሌላው አይደለም የ ገደን የወልቃይቱን እንተውና በ1984 የሁመራን ከተማ የህዝብ ቁጥር ብናይ 83044 የነበረው አሁን ከ10 አመት በኋላ ብናይ ጠቅላላ ወደ 48600 ዝቅ ያለበት ሁኔታዎች አሉ። ከዛ በኋላም እንደገና ወደ 2007ን ብንመጣ አሁንም እንደገና ያ ቁጥር በሌላ መልኩ ተጨምሮ አሁን ወደ 90186 ደረሰ። የዚህ የመጀመሪያው የሁመራ ህዝብ ቁጥር ለምሳሌ በ1984 የሚለው በደርግ ጊዜ የነበረው ለምን ወልቃይት ጠገዴ ጠለምታ አካባቢ ኢዲዩም ኢሃፓም ይንቀሳቀስ ስለነበረ ደርግ ጊዜ አግኝቶ ህዝብ መቁጠር አልቻለም ነበር። ሁመራ ግን ደርግ ራሱ ስለነበረ ቁጥራ ካይዶ የተገኘ ቁጥር ነው። አሁን ይሄ እንግዲህ የሚያሳየን ማለት ነው። ከዛ በኋላ ወያኔ በሚመጡበት አካባቢ ጊዜ ግን በአጠቃላይ ህዝብ ጠፍቶ 48690 ብቻ የደረሰበት ቁጥሩ እጅግ ቀንሷል። የቀነሰበት ምክንያትም ግልጽ ነው። አቶ ሱባን ነጋ በዚህ መድረክ በትግራይ ክልል ለማዙሪያ ለተነሳባቸው ጥያቄም ሰፊ ስራዎች ሊሰሩ መታቀዳቸውን ገልጸዋል። የተሟላ ጥንካሬ አለኝ የተሟላ እንትን አለኝ የሚል ነገር የለም። በኢንቨስትመንት ውጭም ይሁን የሀገር ኢንቨስትመንት በትግራይ አሁን ካለው መብለጥ አለበት። ለኢንቨስትመንት አመቺ ሁኔታ መፈጠር አለበት። ስሚለው ግንዛቤ ተይዞለታል። አይ ቲንክ ጥያቄው ትክክል ናቸው። በቮሊዩም በመጠንም ይሁን በጥራት ማለት እያደገ የሚሄድ ከትንሽ ወደ ትልቅ ኢንቨስትመንት አሁን ካለው በበለጠ መስፋፋት አለበት። ኢንቨስትመንት ፍሬንድሊ መሆን አለበት። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን አቶ መለስ ዜናዊ ትግራይን የኢንዱስትሪ ማዕከል የሚያደርገውን ስትራቴጂ ጽፎ ማለፋቸውን መናገራቸው ይታወሳል። መለስ ከመሰዋቱ በፊት የአምስት ዓመት የትግራይ ኢንዱስትሪ በኤፈርት እንዴት መፈጸም እንዳለበት የጻፈው ስትራቴጂ ነበር። ስትራቴጂው እውን ሊሆን ሁሉም ካምፓኒዎች በየደረጃው ለዚህ ፕሮጀክቶች ኃላፊነት የወሰዱ ብቻ ሳይሆን ከፕሮጀክት ውጭ ያሉ የኩባንያ ማናጀሮች እና አመራር በአጠቃላይ ሰራተኛው በድምር እንደ ኤፈርት በዋናነት ይህኛውን ተግባራዊ እናደርጋለን የሚል ትልቅ እልህ አለ።